በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ልጆች እንደምቆያችሁ ቸርነቱ የማልቀበት አምላካችን እግዚአብሔር ከመስጋና ይገባዋል። የተወደዳችሁ እግዚአብሔር ልጆች ከታች ያስቀምጥኩላችሁ የመጽሐፍ ቅዱስ ትምህርት በተለያየ ጊዜ ስታገኙ የምትከታተሉበት ሲመቻችሁ ከፍታችሁ የምታዩት ሊንክ ነው። ዘማሪ አሸናፊ የሚል ሊንክ ነው እና እሱን ከፍታችሁ ሲመቻችሁ እግዚአብሔርን ቃል የመጽሐፍ ቅዱስን ትምህርት እንድታዩበት በተለይ ደግሞ ቪዲዮዎቹ ሲጫኑ ቶሎ እንዲደርሳችሁ የደወል ምልክቱንም አንድ ላይ እንድትጫኑትና ቤተሰብ እንድትሆኑ አሳስባችኋለሁ። የእግዚአብሔር ቃል የሕግ መጽሐፍ ባልንጀራህን እንደ ራስህ ውደድ ይላል። ስለዚህ ባልንጀራህን ለመውደድ ወይም መውደድ የሚባለውን ትልቁን ጸጋ ኑሮ ለመኖር በመጀመሪያ ራስን መውደድ ይገባል። ራስን መውደድ ለራስ ያለንን ግምት ከማስተካከል፣ ለራሳችን ያለንን ቦታ ከማስተካከል ነው የሚጀምረው። እኛ ሰዎች እንደሚሉን አይደለንም። ሰዎች እናንተን እንደሚሏችሁ፣ ቤተሰቦቻችሁ፣ ወላጆቻችሁ፣ ጓደኞቻችሁ፣ የትዳር አጋራችሁ፣ የፍቅረኞቻችሁ እናንተ እንደዚህ ናችሁ እንደሚሏችሁ አይደላችሁም። በተለይ በተናደዱ በጠሉን በተጣሉን ጊዜ እንደዚህ ነሽ ወይም እንደዚህ ነህ ብለው በተደጋጋሚ ሲነግሩን ሞኝ አእምሮ ስላለን ያ ሞኝ አእምሮ እየተቀበለ በውስጣችን ያንን ነገር እንደሆንን እንዲሰማን ለራሳችን ዝቅ ያለ ግምት እንዲኖረን ማድረግ ይጀምራል። እንደምታውቁት የሰው ቃል ጉልበት ስላለው ከአፍ ሲወጣ የብዙ ሰዎችን ስነ ልቦና መገልበጥ መቀየር ይችላል። ጀግናውን ፈሪ፣ ደጉን ክፉ አድርጎ ማሳመን የሚችል ነው። ቃላት ሲደጋገሙ ሰዎች አመለካከታቸው በዚያው መጠን ወደሚባለው ነገር የመጎተትና የመሳብ ዝንባሌ ይታይባቸዋል። ስለዚህ ሰዎች እኛን የሚሉንን እኛ ስለኛ ያላቸው የተዛባ አመለካከት እኛ ራሳችንን የምናቀውን ራሳችንን ሳይቀር አታሉ እንደዚህ ነው የለካ ብለን እንድንቀበል አድርጎ ሽባ አድርጎ ሊያስቀምጠን ይችላል። አሁን ብዙ እህቶቻችንና ወንድሞቻችን ጠጋ ብለው ቢያዋችሁ ስነ ልቦናችሁን፣ መንፈሳችሁን፣ ስሜታችሁን እንደው ቀረብ ብሎ ለሚያጠና ሰው በዚህ ሁኔታ ተጎድታችሁ የምትኖሩ ሰዎች አላችሁ። ሰው አይወደኝም፣ ለእኔ ምንም ሰው ቦታ የለውም፣ አልደመጥም፣ አላምርም፣ አስቸጋሪ ነኝ፣ ኃይለኛ ነኝ፣ ትዕግስት የለኝም፣ ከሰው ጋር መኖር አልችልም፣ አጠቃላይ ጣ ክፍሌ ኑሮ አጠቃላይ ከሰው ጋር አይገጥምም እንላለን። ይህንን እውቀት ከየት አገኘ ነው? ይህንን ድምዳሜ እንዴት አድርገን አገኘ ነው? ከየት ደረስንበት? ስለ ራሳችን ተመራምረን ጠይቀን አውቀን ወይስ ውስጣችንን ጊዜ ወስደን በጽሞና አዳምጠን? አይደለም፣ ውጫችንን አዳምጠን፣ ሰው የሚነገረንን ሰው የሚለንን አዳምጠን ነው። ሰው ደግሞ ስሜታዊ ነው። ሰው እንደተሰማው የሚናገር ነው። ሲወዳችሁ አበባ ነው የሚያረጋችሁ፣ ሲጠላችሁ ደግሞ ሾካ ያረጋችኋል። ስለዚህ ሰው በመጀመሪያ ለራሱ ትክክለኛውን ግምት ሊሰጥ ይገባል። ራሱን ማወቅ የራሱን ማንነት መጠበቅ አለበት። አንድ ሰው ነፍሱን ቢያጠፋ ራሱን ቢገድል በእግዚአብሔር መንግስት እንደሚጠየቅ ሁሉ ገመድ አንስቶ አንገቱ ላይ ሳያደርግ በስነ ልቦ ነው በመንፈሱም ራሱን ቢገድል ራሱን ባይጠብቅ ተጠያቂ ነው። ሁለቱም ራስን መግደል ነው። በገመድ ተንጠልጥሎ መሞትና ዋጋ የለኝም ብሎ ራስን በቁም መግደል እኩል ናቸው ሁለቱ። ሰው እንደዚህ ከሆነ ለማንም አይሆንም፣ ለራሱ ስለማይሆን ማለት ነው። የሕግ መጽሐፍ እንደሚለው የእግዚአብሔር ቃል እንደሚለው ባልንጀራውን እንኳን ለመውደድ አቅም አይኖረው። ለራሱ ሰው ግምት ከሌለው፣ ለራሱ ቦታ ከሌለው ለማንም ቦታ አይኖረው።
ለማንም ሰላም አይኖርም። ከራሳችን ጋር ስንጣላ ከራሳችን ጋር ስንቀያየም ስንቆራረጥ የምንጣላቸው ሰዎች ይበዛሉ። ብዙ ጊዜ ሰው አይወጣልኝም ሰው አይበረክትልኝም የሚሉ ሰዎች ተጋብላችሁ ብትመረምሯቸው ከራሳቸው ጋር ተጣሉ ናቸው። ከራሱ ጋር ተጣላ ሰው ከሰው ጋር ተስማምቶ መኖር አስቸግሯል። ይሄ ደግሞ ትልቅ በሽታ፣ ትልቅ ህመም፣ ትልቅ ቁስል ነው። እነዛ ሰዎች ከራሳቸው ጋር እንዲጣሉ፣ ሰው እንዳይወጣላቸው፣ ከሰው ጋር እንዳይስማሙ የሚያደርጋቸው ተለዋዋጭ ጸባይ እንዲኖራቸው፣ ተጠራጣሪዎች እንዲሆኑ የሚያደርጋቸው የደረሰባቸው ጥቃት ነው። ሰዎች እናንተ እንደዚህ ናችሁ፣ እናንተ እንዲህ ናችሁ ያሉ የሚሏቸው ልክ ያልሆኑ ንግግሮች የሚወረውሩባቸው የቃል ፍላጻዎች ወቅተው ይጣሏቸው ናቸው። እግዚአብሔር ልጆች፣ እኛ ከራሳችን ጋር ታርቀን መኖር አንድ ትልቅ ኃላፊነታችን ነው። በዙሪያችን ከሚወረወር ውሸት ከሆነ ልክ ካልሆነ በግምት ከተሞላ ውዳሴ ምስጋና ሆነ የጥላቻ ንግግር ራሳችንን መጠበቅ አለብን። ከሁለቱም ሲያመሰግኑንም ራሳችንን ተራራ አድርገን ከሰው ጋር የማይስማማ ትቢተኛ ሰው ልንሆን እንችላለን። ያለ መጠናችንና ልካችን ከፍ ከፍ ሲያደርጉንም ያለ ቦታችን ደግሞ ሲኮንኑንም እንደዚህ ልንሆን እንችላለን። በቤተ ክርስቲያን ዙሪያ በአገልግሎት ዙሪያ ምንድን ነው መሰላችሁ የተረዳሁት? ብዙ አገልጋዮች በእምነታቸው በኦርቶዶክስ እምነታቸው በጣም ፍቅር ያላቸው ቀንተው በቅንነት የሚያገለግሉ በተደጋጋሚ ግን እናንተ ጴንጤ ናችሁ፣ እናንተ ፕሮቴስታንት ናችሁ፣ ስውር ዓላማ ነው ያላችሁ እየተባሉ የሌላቸውን ዓላማ ያስቡበት አልመውት የማያውቁትን ዓላማ እነዛ ከውጭ የሚወረውሩባቸው ጥቃቶች ወይም ሰዎች የሚሏቸው እያሳመኗቸው ወዳልፈለጉት መንገድ ሲሄዱና ራሳቸውን ፕሮቴስታንቶች ሆነው ሲያገኙ ታይቻለሁ። ስለዚህ ይህ ምንድን ነው ያስተምረን? ከውጭ የሚመጣብንን ጥቃትና ፍላጻ በጥበብ ካልመከት ነው ያ ለማንነታችን መጥፋት ምክንያት ይሆናል ማለት ነው። እኛነታችን ከራሳችን ይጠፋል። ስለዚህ ራሳችንን የምንጠላ ሰዎች እንሆናለን። አሁን ይህን ድምፅ የምትሰሙ በዙሪያችሁ ብዙ ሰዎች ይህንን አይነት ባህሪ ያላቸው ታያላችሁ። እናንተም ምናልባት ታዲያ ምንድን ነው የሚሻለው? የጠፋውን ራሴን እንዴት ነው ማገኘው? ሉቃስ 15 ላይ የተጻፈችው ያቺ ሴት 10 ድሪም ነበራት፣ አንዷ ሲጠፋ መብራት አብርታ የጠፋውን ጠርጋ ፈልጋ አገኘች ይላል። የጠፋውን ውስጣችሁ የጠፋውን ያንን ድሪም ለመፈለግ በመጀመሪያ መብራት ነው መብራት ያለባችሁ። የትኛውን መብራት? ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። እንደውም የአዲስ ኪዳን መጽሐፍ ደግሞ ኢየሱስ ክርስቶስ የዓለም ብርሃን ነው እንደሆነ ይነግረናል። እኔ የዓለም ብርሃን ነኝ፣ ብርሃን እንዲሆንላችሁ መጣሁ። ስለዚህ መብራታችንን የክርስቶስን ቃል በደንብ አድርገን ልንረዳ እግዚአብሔር ስለኛ በወንጌል ምን እንዳለ ልንማር ልንጠይቅ ይገባል። እግዚአብሔር ምን አይነት ቦታ ነው የሰጠሽ የሰጠን? ምንድን ነው ያለን? እናንተ እርጉሞች፣ እናንተ የረከሳችሁ፣ ማትጠቅሙ፣ ማትወደዱ፣ መልከጥፎች፣ አስቀያሚዎች፣ የሚያገባችሁ የሌለ መውለድ ማትችሉ መካኖች ሆናችሁ የተረገማችሁ የተኮነናችሁ የሰው ባሪያ ሆናችሁ የምትቀሩ ሰባራዎች እድ ለሰባራዎች ናችሁ ብሎ ነው የነገረን። ይህንን የተናገረን ጠላት ነው። በዚህ ዓለም አፍ ተጠቅሞ እንደዚህ አይነት ንግግር እየተናገረ ከማንነታችን ያፋታን ጠላት ነው። እግዚአብሔር የተናገረን ግን ልጆች እንደሆንን ነው። እናት አባት እንደሌላቸው ልጆች አልተዋችሁም። አትፍሩ ልጆቼ፣ በሰላም ሂጂ ልጄ፣ ኃጢአት አትስሪ ደግመሽ ልጄ ልጄ እያለ ነው አዲስ ኪዳን ለጌታችን ሲጠራን የነበረው። የዓለም ብርሃን ናችሁ፣ የምድር ጨው ናችሁ እናንተ ብሎ ነው የነገረን። እናንተ እንቁ ናችሁ፣ እናንተ እርሾ ናችሁ፣ ዓለምን የሚያጣፍጥ ቅመም ናችሁ ብሎ ነው የነገረን። እናንተ ቅርንጫፍ ናችሁ፣ እኔ ግንድ ነኝ ብሎ ነው የነገረን። እግዚአብሔር ልጆች፣ የነገረን ሁሉ ስለኛ መልካም ነው። መልካም የተናገረልን ጌታ እንዳለን ያን የወንጌል መብራት እያበራን ራሳችንን መፈለግ አለብን። ድሪሙ ጠፍቷል። ብዙ የጠፋባችኋላችሁ፣ ብዙ ማንነት ቀውስ ውስጥ የገባችሁ፣ መቆም ያቃታችሁ፣ ህይወት ያስጠላችሁ፣
እንደምትወደዱ ማይሰማችሁ ሰው ሲወዳችሁ ምትግራም ትጋቡ ምትርበተበቱ የሚገባችሁ ማይመስላችሁ ሰው ቦታ ሲሰጣችሁ ምትፈሩ ይሄ የተጎዳ ነው ጉዳት ማሳያ ነው። የእግዚአብሔር ቃል እኛን የተናገረንን ወንጌል የተናገረን መጽሐፍ ቅዱስ የተናገረን በደንብ ማወቅ አለብን። በእጆች የመጽሐፍ ቀርጬሻለሁ መዳፌ ላይ ቀርጬሻለሁ አንቺን አንተን የነካ ያየኑን ብለት እንደነካ ነው ብሎ ጌታ ጠንከር ብሎ የፍቅሩን ቃላት የተናገረን ጋሻ ሆናለሁ አትፍራ በሄድክበት ሁሉ እከተልሃለሁ ነው ያለን ጌታ። እንደዚህ የፍቅር የቁልምጫ ቃል እንደተናገራችሁ አስቡ። መጽሐፍ ቅዱስን ግለጡና አንብቡ። ምንም የማይጠቅማችኋል ምንም ሊላችሁ ይችላል ዋጋ እንደሌላችሁ ሊነግራችሁ ይችላል። ግን ዋጋ የሚሰጥ የሚባርክ እውነት የሚናገር እግዚአብሔር ግን ለእናንተ የቁልምጫ ቃል ነው የተናገራችሁ ፍቅር ነው የነገራችሁ። ስለዚህ የከበረ ማንነት ነው ያላችሁ የምትወደዱ ናችሁ። መካኖች ብትሆኑ የምትወልዱ ናችሁ። ትዳር ባይኖራችሁ የምታገቡ ናችሁ። እግዚአብሔር ለምለም ሕይወት ነው የሰጣችሁ። በክብር በፍቅር እንዲያኖራችሁ ነው ያንን እውነት ያንን እግዚአብሔርን ስጦታ ብኩርናችሁን ማንነታችሁን በመጀመሪያ ፈልጋችሁ በወንጌል መብራት ማግኘት ይኖርባችኋል። ያን ጊዜ እግዚአብሔር ቃል ሲያገኛችሁ ራሳችሁን መውደድ ትጀምራላችሁ። ጤነኛ የሆነው መውደድ ለራሳችሁ ዋጋ ትሰጣላችሁ። እግዚአብሔር ልጅ ነኝ በወድቅም እነሳለሁ በእግዚአብሔር እጓደዳለሁ በልዑሉ መጠጊያ መኖር ሁሉንም በሚችል አምላክ ጥላ ውስጥ ያድራል እያላችሁ እየበረታችሁ መኖር ስትጀምሩ ሰውን መውደድ ትጀምራላችሁ። ምክንያቱም ሰው የሚወደደው ከራስ ተነስቶ ነው። የእግዚአብሔር ቃል ባልንጀራን እንደ ራስህ ውደድ ነው የሚለው። ጤነኛ ስነ ልቦና ያላቸው ሰዎች አላፊዎች ቢሆኑ በሥራ ቦታቸው አሰሪ ቢሆኑ ሰራተኞቻቸውን የሚወዱና የሚያዳምጡ ናቸው የሚረዷቸው ናቸው። እየተነሱ አቢዩዝ የሚያደርጓቸው የሚቆጧቸው የሚከሷቸው የሚያሳጧቸው ከሆነ እነዛ ሰዎች በራሳቸው ችግራቸው ከራሳቸው ማንነት ጋር መጣላታቸውን ነው የሚያሳየው። ጤነኞች ሲሆኑ ግን ጤነኞች ናቸው። ለንጹሐን ሁሉ ንጹህ ነው ያለ እግዚአብሔር ቃል። ህይወትን በንጽህና በቅን መንፈስ ማየት ሲጀምር የሰው ልጅ ከሁሉ ጋር በንጹህ ኑሮ መኖር ይጀምራል። ሰውን እንደ ራሱ ያያል። ተቸግሮ ካየኸው ወንድሜ ቢሆንስ እኔ ብሆንስ ብሎ ያስባል። አስቸጋሪ ልጅ ብትሆን በስራ ቦታ የሚገጥምህ እቺ ሴት የኔ እህት ብትሆንስ ምንድን ነው ማደርጋት? እጥላታለሁ፣ አስወጣታለሁ፣ አባራታለሁ፣ ደሞዟን ቀማታለሁ፣ አላደርገውም ብለህ ታስባለህ። እንደ ራስህ ነው የምታየው ማለት ነው። አንድ አስቸጋሪ ወንድ ቢገጥምሽ ይሄ ወንድሜ ቢሆንስ ልጄ ቢሆንስ እፈተዋለሁ፣ ጥለዋለሁ፣ አልጥለውም እሸከመዋለሁ እንጂ እንደ ራስ ስናይ ያንን ሰው መውደድ መሸከም አያቅተን። እንደ ራሳችን ስናይ ያንን ሰው መርዳት አያቅተን። እንደ ራሳችን ያየነው ሰው መንገድ ላይ ቆስሎ ወድቆ ጥለነው አናልፍም። እንደ ራሳችን የምናየው ሰው ተቸግሮ ጦሙን ሲያድር ዝም ብለን አንተኛ፣ ራቆቱን ሲሄድ ልብሳችንን ቁምሳጥን ቆልፈን አንቀመጥም። የእውነት ኑሮ እንኖራለን። ሰው ራሱን ሲያገኝ ከራሱ ጋር ሲታረቅ በዙሪያው ካለው ዓለም ጋር ይታረቃል፣ በፍቅር መኖር ይጀምራል። እና እግዚአብሔር ቃል ቱንቢው ራስን መውደድ ሰውን ለመውደድ መጀመሪያ መሆኑን ነው የሚያሳየው። ራስን ደግሞ ለመውደድ ራስን ፈልጎ በመብራት ማግኘት ይገባል። ስለዚህ እግዚአብሔር ልጆች ሰው መውደድ ያቃታችሁ፣ ሰው ማፍቀር፣ ሰው ማመን ያቃታችሁ፣ ሰው መቅረብ ያቃታችሁ፣ ወይ ሰው እንደሚወዳችሁ ሰው እንደማይቀበላችሁ የሚሰማችሁ በመጀመሪያ በወንጌል የተጻፈውን ቃል እየመረመራችሁ ራሳችሁን ፈልጉ። ክርስቶስ ምን ያህል ከፍ ያለ የፍቅር ዋጋና ብድራት እንደሰጣችሁ በደንብ ጊዜ ወስዳችሁ አስቡ። ምን ያህል ዋጋ እንደሰጣችሁ፣ የሰጣችሁን ዋጋ በጭብጥ እንጀራ እንዳትለኩ፣ አሁን ባላችሁ ኑሮ መጠን እንዳትለኩት። እግዚአብሔር ቢወደኝ ኑሮ እንዲህ አድርገኝም ብላችሁ እንደ ሰነፎች እንዳታስቡ፣ እንዳትታለሉ። ልንገራችሁ፣ ሁሉ ነገር ያልፋል። ፍቅሩን ግን እንዳታጡት፣ እሱ ነው የዘላለም መኖሪያችሁ። በማይረባ ነገር ጌታችሁን አትፈታተኑት። በፍቅር መኖር፣ በእውነት መኖር፣ በጽድቅ መኖር እንዲሁ ጌታ መፈለግ አለባችሁ። ምንም አያርግላችሁ። ምንም እንዲሁ እናንተ እንዳላኩት እንኳን ጨካኝም ቢሆን ይሁን፣ ግን እስቲ ፈልጉት። እስቲ የፍቅሩን ብድራት፣ የቃሉን ሐሳብ፣ ለእናንተ ያደረገውን፣ የተሰቀለው፣ የተንጠለጠለውን ያን ፍቅር እስቲ ተመልከቱት። እስቲ የጌታን ስዕል ግዙና እስቲ ቤታችሁ ስቀሉ። እስቲ ምኝታ ቤታችሁ ትራስጌ ላይ ሁልጊዜ የራቁትን የተሰቀለውን ጌታ ስቀሉ። እስቲ ይታያችሁ። እስቲ ይሄ ፍቅር ሁሉ ሲናገራችሁ ልባችሁን እየመለሰ
ወደ ራሳችሁ የሚመጣችሁ ትመጣላችሁ። ሰው ትልቁ ደሉ ራሱ ማግኘቱ ነው። ከራሱ የኮበለለ ሰው፣ ከራሱ የጠፋ ሰው፣ ሰው እንኳን አይፈልገውም ይገርማችኋል። ሰው እንኳን ጠፋ ብሎ አይፈልገውም። ቤተ መቅደስ ውስጥ ቆሞ፣ ቅድስተ ቅዱሳን ውስጥ ቆሞ ከራሱ የጠፋ ሰው አለ። አስቀዳሽ ገዳም ተመላላሽ ሆኖ ከራሱ የጠፋ ሰው አለ። ሰባኪ ዘማሪ ሆኖ እግዚአብሔርን የሚያሳይ ሰባኪ ሆኖ ከራሱ የጠፋ ሰው አለ። ምጽዋተኛ አስራት ከፋይ ሆኖ ከራሱ የጠፋ ሰው አለ። ምክንያቱም ሰው ስለማይፈልገው መጥፋቱ አይታወቅም። መጥፋቱ የሚታወቀው በራሱ ውስጥ ብቻ ነው። ወየው ጠፍቻለሁ እያለ በስብራትና በእንባ የሚኖር ብዙ ሰው አለ። በእውነት እግዚአብሔር በቃሉ ይፈልጋችሁ፣ መብራቱን አብርታችሁ የጠፋውን ድሪም እንድታገኙት ያግዛችሁ እግዚአብሔር። ልጆች ራሳችሁን ስታገኙ ራሳችሁን መውደድ ትጀምራላችሁ። ራስን መውደድና ራስን አግኖ መውደድ የተለያዩ ናቸው። ሰልፍሽነት ራሴ ብቻ የተለኝ ብሎ ማሰብና ለራስ ዋጋ መስጠት ደግሞ የተለያዩ ናቸው። የተጋነነው ፍቅር ደግሞ ሁሉን ነገር ለእኔ የሚለው ፍቅር እሱ በራሱን በሽታ ነው። እሱም በራሱ ጤነኛ አይደለም። የመንፈስ ቅዱስ ፍሬ ራስን መግዛት ነው ይላል እግዚአብሔር ቃል ገላትያ 5:2 ላይ ነው የሚነግር። ራስን መግዛት ሰልፍ ኮንትሮል የመንፈስ ቅዱስ ፍሬ ነው የሚለው። ፍቅርን በራሱ ራስን መውደድን በራሱ ኮንትሮል ማድረግ አለብህ። ሁሉን ለራሴ ስትል ደግሞ ህይወት ይዛባባል። ግን ጤነኛ የሆነ ልከኛ ኑሮ እየኖርክ ሰውን እንደ ራስ አድርጎ ማየት ትጀምራለህ። ይህ እግዚአብሔር ቃል ሲያሳድገን የሚሰማን የሚመጣ ውጤት ነው። ሰው እንደሚላችሁ አይደላችሁ። እናንተ እግዚአብሔር እንደነገራችሁ ናችሁ። ራሳችሁም ትዳራችሁ እንደምታስቡት አይደለም። እናንተ ክርስቶስ ለእናንተ የእውነት ቃል እንደተናገረላችሁ ናችሁ። ስለዚህ እሱን ስሙ፣ እሱን እመኑ እንጂ በሰውና በራሳችሁ ጠማማ ሀሳብ አትወሰዱ። እግዚአብሔር ልጆች ክፉ አይንካችሁ። በያሉበት ቸርነቱ ይጠብቃችሁ። እግዚአብሔር ቸርነት የእመቤታችን ፍቅር ይብዛላችሁ። ተባረኩ። ትምህርቱ ካስተማራችሁ ለሌሎች አካፍሉት። ቀሲስ አሸናፊ ገብረ ማርያም ነኝ።